አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ ሁላችሁም በእያላችሁበት የአላህ ሱብሃነሁ ወተዓላ ረህመት እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ ዛሬ ወንድሜ ሬድዋንን ምናልባት ማጣቁት ካላችሁ ስክሪን ላይ የምትመለከቱት ወንድሜ ሬድዋንን ሙፋጃ አደርጋለሁ ሰርፕራይዝ ይሆናል ያልጠበቀው ስጦታ ከዱባይ ተልኮለታል በጣም የሚወደው የሆነ ሰው ልኮለታል ማለት ነው ኢንሻአላህ ይህን ስጦታ ሰርፕራይዝ አደርጋለሁኝ እንጃ የሱ መልስ ምን ይመስላል የሚለውን አብረን እንመረከት ይሆናል አሁን ጀመረ ማድርገው ነገር ምንድነው ስልክ ደውልላታለሁ ስልክ ደውልኩለት በኋላ ለዚህ እንደምፈልገው ሳይሆን ለሌላ ጉዳይ እንደምፈልገው ጠራውና ቁጭ አድርጌ ቀስ ያደርኩ የጎጎ ምሽልም ይሆናል ማለት ነው ኢንሻአላህ እናንተ ሰው የሆነ ሙፋጃ የምፈልጉት ነገር ሙፋጃ ሲያደርጋችሁ ምን ይስማችኋል አብራችሁ ቪዲዮ ላይ የምትመለከቱ ይሆናል ማለት ነው ኢንሻአላህ ለዚህ ሚዲያ አዲስ ከሆናችሁ ደግሞ እንደተለመደው ሼር ላይክ ሰብስክራይብ ለዚህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችንን ሰብስክራይብ ማድረግ አትርሱ ቪዲዮውን ደግሞ ቆድራችሁት ላይክ ግጭኑ ማለት ነው ኢንሻአላህ በቀጥታ ወደ ወንድሜ ሬድዋን እንደውላለን ከዛ በኋላ የሱ መልስ ምን ይመስላል ስጦታው መጥቶ ይወስዳል አይወስድም የሚለውን ነገር አብረን እንመለከት ይሆናል ማለት ነው ኢንሻአላህ በቀጥታ ወደ ቪዲዮ ውድ ተመልካቾቻችን አሁን ኢንሻአላህ ለወንድም ሬድዋን ደውልለታለሁኝ በቀጥታ ጠራዋለሁ ማለት ነው ኢንሻአላህ ወደሱ ስልክ እየደወልኩ ነው ትንሽ እንጠብቃለን ኢንሻአላህ በጣም ደስ እንደሚለው ተስፋ አደርጋለሁኝ ሰዎች እንደዚህ ጠርቶ ሙፋጃ ማረግ ማስደሰት ትልቅ የሆነ ደስታም ይሰማል ማለት ነው ኢንሻአላህ የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሳይዘናጉ በሚገባ በመተግበር ራስዎን አያነሳው Hello? Hello? Assalamu alaikum. Wa alaikum assalam wa rahmatullah. Reid, how are you? Hello, Habibi. How are you? How are you? Alhamdulillah. Are you ready? Hello, Alhamdulillah. How are you? How are you? I'm going to talk to you. Really? Yes, I'm going to talk to you. How are you going to talk to me? Hello? Hello? Yes, I'm going to talk to you. ለሆነ ጉዳይ ፈልጌ ነበር ወላይ እሺ የትና አሁን ያለው አልካን አካባቢ ዘ ማለት ነው በጀርባው በቃ እሺ ቅርብ ነኝ ማለት ነው እዛ እሺ አሁንም ባ አስቸኳይ ነው ከቻልክ ፈጠን ብለህ መጣ ጥሩ ነው ለአሁን ለወጣ ስለምችል በሰላም ነው አይደል በሰላም ነው አይ በሰላም ነው እሺ ምንም ችግር የለም እንደው ለሆነ ጉዳይ ፈልጌ ነው አስቸኳይ ጉዳይ ነው በቃ ትመጣለህ ተጠብቀህ? ተጠብቀህ መጣ። አሁን ታለህ። ኢንሻአላህ በቃ ልክ ስትደርስ ደውል። እሺ። እሺ ደውላለሁ። እሺ ቻው። እሺ። ደውዬለታለሁኝ እንግዲህ የነቃ አይመስለኝም ኢንሻአላህ አሁን ይመጣል ብዬ አስባለሁኝ። ልክ ሲመጣልኝ ሲደውልልኝ ኢንሻአላህ አብረን እንከታተለው ነው ማለት ነው። ቆይታችሁ አሁን ከኔ ጋር እንደሆነ በትህትና ጠይቃችኋለሁ ኢንሻአላህ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾች ሬድ ደወለ እንግዲህ ኢንሻአላህ ላንሳለትና ምን እንደሚል ሰማለሁ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ ሬድ ደረስክ ደርሻለሁ እኛ በራፉ ጋር ነኝ ፎቅ ላይ ወጣሽ እሺ እሺ ወጣ ወጣ ሰፍራይ ሙፋጃ ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ አዲና የት ነበርክ ቀረጻ ላይ እንዴ አንድ ሙፋጃ አለ ሳትነግረኝ ያው እንግዲህ ሳትናገር ተሰተሰተዋልኩ ነው ምን ላድርግ ሰለዘገጅ ከየት ትምህርት ነበርክ እንዴ አው ክላስ ነው ነበርና ወላሂ ከናል ገባ ነበር አሁን እዛ ኢንሻአላህ አሁን አረፈን በልና ኢንሻአላህ አንድ ስጦታ አለ ይመጣል እሱን እንግዲህ አብረን ምን መረከት ይሆናል ከማስጠንቀቂያ ጋር ነው ስጦታ የተባልኩት ስጦታ والله አብረን ምን መረከት ይሆናል ማለት ነው ኢንሻአላህ እሱን አብረን ቁጭ ብለን ምን እናወራው ነው የሚሆነው በሩን እንዝጋና ሰላም አለይኩም ወራህመቱላሂ ወበረካቱ ውድ የነጃህ ሚዲያ ተከታታዮች ኢንሻአላህ እንግዲህ ወንድም ሬድዋን አስቀምጨዋለሁ ከጎኔ የከውጭ ተላከለት ከዱባይ ተላከለት ስጦታ አለ ይሄን ስጦታ ኢንሻአላህ አሁን ልሰጠው ነው ማለት ነው ግን ስደውልልህ ምን ተሰማህ እንደባላ አክቹአሊ የኔ ልክ እንደስከዛሪው ማለት ነው ስንደዋወል
እንደዚህ ለሰራ ጉዳይ ለቀረጻ ወይንም ደግሞ ውጭ እንደዚህ ለመዝናናት ነው ለዛ እንደዛ ነገር ነው እንጠብቀው ግን ስመጣ ቻሊ እንዳያችሁ ስናንተም ትልቅ ትልቅ የሆነ ስጦታ አለ አልገምተውም አልጠበኩትም አልጠበኩትም እስኪ ሰው አንድ ሰው ለእናንተ አስቡ ተጨንቁ ምን ልግዛለት ብሉ ፊልስኪ አርጉት እንደዛ ብሉ ተዘጋይቶ ተቀምጧል አሁን ወላይ ስከማዩ ጣም ቸኩያለሁ ይቆርጠኛል ለሞኒ እና ያስጥልኝ እንደዛ አይነት ነገር ምናምን ነገር ወላይ በነገራችን ላይ አንድ የሚገርማችሁ ነገር እንገራችሁ ይህ ስጦታ ወደ ኢትዮጵያ ከገባ ከአንድ ሳምንት በላይ ሊሆነው ነው ምንም ለማንም አልተነገረው ማንም ያቅም የለም ስጦታው ጀስት ዛሬ ገና ነው ደስ ይገባው ማለት ነው ኢቨን እኔ አዲስ አበባ ያለሁኝ ራሱ ስጦታው እኔ ጋር አልደረሰኝ ነበር ወደ ደሴ ከተመለስኩ በኋላ ነው ስጦታው እጄ ላይ የገባው ማለት ነው ኢንሻአላህ አሁን ስጦታውን ልክፈተው አልክፈተው አረ በኋላ ልክፈተው ልክፈተው አልክፈተው እንክፈተው ኢንሻአላህ ወደ ተመረካቾቻችን ሰዎች እንዲህ ስጦታ ሲሰጣቸው ወይንም ደግሞ የሆነ ነገር እናንተ ተዘጋጅቶላችኋል ሲባሉ ደስ ይላችኋል ውስጣቸው በሐሴት ይሞላል መረጋጋት ያቀታችኋል ሶብር ያቀታችኋል እስከሚያውት ኢቭን ይሄን ስጦታ እርግጠኛ ነኝ አቅፈው እንደምትኛ ልጠራጠሩ ነገራችን ላይ ስጦታ በጣም ነው የምወደው ሚጣላሶ መቼም የለም በተለይ እኔ ጋር ደግሞ በጣም ነው በቃ የምወደው በጣም እንደዛ አይነት ነገር በጣም ነው የምወደው ጀስት እኔን ለማስደሰት ጊፍት በመስጠት በቀላሉ ማስደሰት እሺ ማን ይሰጠኛም ለታስባል ይሄ ስጦታ ማን ሊልክልኝ ይችላል በታት ትገምታለህ ወግምት እንደው ከዱባይ ነው አይደል ያልከኝ አዎ ከዱባይ ኦኬ ጓደኞች አሉ ቤተሰብ አለ ምን አልባት እንግዲህ ከጓደኞች ቤተሰብ ይሁን ይችላል ለታስባል አዎ ተዛስባል ሽዋሊ ያው ተቃርቧል ይሞክር በደንብ ይሞክር አንከፍቶም እንዴ በቀላሉ አይከፈትም ይህ በጣም ብዙ ሽብር የሚያወጣ ስጦታ ነው በቀላሉ አይገመት መንካት ይችላል ነው አይቻል አትነካም መንካት ይቻል ውድ ተመልካቾቻችን ኢንሻአላህ እንግዲህ ጊዜያችሁ እንዳንሻማባችሁ ስጦታ መስጠት በእስላም ትልቅ ቦታ አለው ዋጋ አለው ነብያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተሐዱ ተሐቡ ብለውናል ስጦታ ተሰጣጡ እንድትዋደዱ ፍቅር ስለሚጨምር ማለት ነውና ማንኛውም ሰው ሳይያስበው ሳይዘጋጅበት ድንገት አምጥቶ የሆነ ስጦታ እንደዚህ አምጥቶ መስጠት ትልቅ የሆነ ዋጋ አለው ቂም አለው ማለት ነው ኢንሻአላህ ሁላችንም ይሄን ነገር በማህበረሰባችን እናዳብረው ይገባል የሚል መልእክት አለ ማለት ነው ኢንሻአላህ አሁን በቀጥታ ብዙ ጊዜ አላጠፋባችሁ ወደ ስጦታው እንገባለን ማለት ነው ኢንሻአላህ ዙርስኪ ወሬ ለዙር ቢትም ወደ ዘዙርና ከፈተው እንዳታይክ ምንም ነገር እንዳታይክ ማሻአላህ ይሄን ማለት ይችላል ኢንሻአላህ አላህ ማሻአላህ ቆይ ለከፋም ማሻአላህ ይሄን አስው የላከለ ሰው መቼም እርግጠኛ ነኝ በጣም የሚወድ መሆን አለበት እንዳከፍታ ይናል ለገልጽ ዋው ማሻአላህ እስኪ ረባለ ወረደኛ ነኝ አሁን መክፈት ይችላል ክፍተት አይነህ ያው ካሜራ አረ ወላ ያው እዚህ ሙሉ ነገር አለ ቻርጀር አለው መጽሐፍ አለው እዚህ ጋር ሊንስ መሸፈኛ አለው ታካለው ካሜራ አለው ያው እንግዲህ አስረክብ ያለው ስጦታዬ ለዚህ ስጁድ መሮር አለው ወላሂ ቆይ እናሳያቸው ማስከናደብኛል
ያ እንግዲህ ስጁድ ሎርድ ነው ይያለ ነው በጣም ደስ ብሎታል የመጣለ ስጦታ ማሻአላህ እኔም በጣም ደስ ብሎኛል ሐቂቃ ይሄንን አስቦ ለሰጠው ሰው አላህ ጀዛውን ይክፈለው ደስ ብሎታል የወንድማችን ደስታ ይሁላችንም ደስታ ነው ምን አክል ነው ደስታ እስኪ ንገረን ስጦታውን ያዝና አሳያቸው እሺ የመጣለት ስጦታ ያሳየናን ኢንሻአላህ እስኪ ራቀበልና አሳያቸው ኢንሻአላህ እዚህ ጋር ካሜራ ነው ወላይ ለካሜራ አኒ በጣም ትልቅ ቦታና ፍቅር ነው ያለኝ ሽን ካሜራ ደግሞ ወላይ በጣም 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 ስፈልጋት በጣም በጣም ስፈልጋት የነበረች በጣም ቆንጆ ካሜራ ነች ወላይ ይሄን ስጦታ ላመጣልኝ ሰው አንንጃ ምንም ነገር ማለት አልችልም ምንም ነገር በዚህ ሰዓት ምንም ነገር ማለት አልችልም አላህ ያስደስተልኝ ጣም ነው ማከብረው ደስታህን በቃ በዚህ ብቻ ነው የምገልጸው ሌላ ምን ገለም አልችልም በዚህ ሰዓት መግለጽ አልችልም ከባድ ነው በጣም ነው የሚያምረው ወላሂ ካስታወሳችሁ እንደውም ልጅ እያለ ማለት ነው ለዓይድ ጫማና ልብስ ይገዛልን አይፈን ነው አይደል እንተኛ ትከከን ላይክ እንደዛሪ ከኔ ጋር ነው የምትጠራ ወላሂ በጣም ነው መስከረ በዚህ አጋጣሚ ማስተላለፍ የምፈልገው ነገር እንድነው በቀላሉ ትንሽም ነገር ብትሆን ለእህቶቻችሁ ለሚስቶቻችሁ ለወንድሞቻችሁ ትንሽም ነገር ብትሆን ትልቁ ነገር ለማስደሰት አስባችሁ ትንሽ ነገር ገስታችሁ ስጦታ መስጠቱ በጣም ትልቅ ነገር ነው ሰው እሱን ነገር ማዳበር አለብን በጣም ደስ ብሎኛል ዛሬ በጣም ሰግናለሁ መርሃባ ወደ ተመልካቾቻችን ኢንሻአላህ እንግዲህ ስጦታውን ተቀብሏል በጣም ደስተኛ ነው ስጁድ ወርዷል አላህን አመስግኗል እንዲሁም ደግሞ ያመጣልህን ይህ ስጦታ ላንተ እንድሰጥ ያደረገኝ በእስላም ወንድምህ ነው ወጭ የሚገኝ እንግዲህ ዱባይ ማባት አጣቀው ትሻለ ይሄን አድርስልኝ ብሎይ ነው ወላንተ ያመጣውስ ማለት ነው በጣም ደስተኛ እንደሆንክም ለወደ ተመልካቾቻችን ኢንሻአላህ እንድትነግርልኝ ይፈልጋለሁ በስተመጨረሻም ከዛ በኋላ አንድ ማስተላልፈው መልእክት አለ ነገራችን ላይ ይሄን ስጦታ የሰጠው ወንድም አንድ ማሳሰቢያ ወይንም ማስጠንቀቂያም አስተላልፈዋል ማለት ነው ምንድነው ያለ ሐቂቃ ወላሂ ነው ማለትቹ የዚህ ስጦታ የሰጠው አካል በጣም አስጠንቀቆኛል ለእስላማዊ ነገር ወይንም ለዲናዊ ነገር እንዲያውለው አደራ አደራ ብሎ ነው ይሄን ካሜራ ወይንም ደግሞ ይሄን ስጦታ ላንተ እንድሰጥ ነገርኝ ማለት ነውና በተቻለ አቅም አንተም እስላምን ምትخدምበት አላህ አድርገህ ዲንህን ምትጠቅምበት አላህ Subhanahu Wa Ta'ala እንዲያደርግልህ ከወዲሁ እመኛለሁ ማለት ኢንሻአላህ አንተም አማናህን ትወጣለህ ይያስባል ኢንሻአላህ የዚህ ስጦታ ባለቤት ማን እንደሆነ ኢንሻአላህ ማሳውቅ ይሆናል ምናልባት አንተም ቀጣይ ቪዲዮም ሰራ ከሆነ ባለቤቱን ትጠቅሰዋለህ ይያስባሉ በአንተ ቻናል ላይ ኢንሻአላህ መድረሳ ቲዩብ አንተ ቻናል ነው በዛ ላይ ነው ኢንሻአላህ ብቅ ብለ ስለዚህ ስጦታና አጠቃላይ ያሉት ማን እንደሰጠ ማን እንዳመጣነት እንደላከልህ ምናምን ባለቤቱን ነግረህና ኢንሻአላህ እሱን ታመሰግናለህ ማለት ነው ሌላም ተሳልፎ መጥካለ ድን ሰጣህ ኢንሻአላህ ወላይ አይ በጣም ደስ ብሎኛል ወንድሜንም እንደዚህም ደግሞ ጁነይድን በጣም በጣም ማመስገን እፈልጋለሁ ወላይ ሰርፕራይዝ እንደነገርኳችሁ እኔ አልችልም በቃ ሁሉስ ከመየው ደስ በጣም ጓጓለሁና በጣም ዛሬ ሰርተልኛል በጣም ማለት ነው የማጠብቁት ነገር እንግዲህ ሰውት ካሜራ በጣም ነው የሞተው ብዙታ መልክ ለኔ መሰጠቱ ወላሂ በጣም ትልቅ ነገር ነውና ኢንሻአላህ በቀጣይ እኔ ቻናል ላይ ጁነይድን በማይጠብቀው እናንተም ደዛው በማጠብቁት ነገር ላይ ቆንጆ ሰርፕራይዝ አዘጋጅቼ አኒ ልክ እንዳስደነገጠኝ እሱንም እንደዛው በቀጣይ እኔ ጋር እንግዲህ ይጠብቁኝ በጣም ነው ማመስገን
ኢንሻአላህ ወደ ተመልካቾቻችን ወንድሜ ሬድዋን እንግሊዝ ጥቶን ተረክቦኛል። አላህ Subhanahu Wa Ta'ala ይህን ስጦታ አምጥቶ የሰጠህን ወንድም ትልቅ ጀዛ ይክፈለው። እንዲም ደግሞ ያስጠነቀቀህም ነገር አለ ለእስመጣልን ስጦታ ለዲናዊ ነገር ወይም ለእስላማዊ ነገር ላይ እንድታወለው አደራብሩ ማስጠንቀቀዋል። አማናህም ደግሞ እንድትወጣ ከወዲሁን ይመረክ ተናስተላልፈ ፈርማት ኢንሻአላህ። ወደ ተመልካቾቻችን ቪዲዮን እንደወደዳችሁ ተስፋ አደርጋለሁ ኢንሻአላህ። በሌላ ቪዲዮ እስክንገናኝ ድረስ ደግሞ ኢንሻአላህ እንግዲህ ለነጃ ሚዲያ ዲስኮናችሁ ቻናላችን ሰብስክራይብ ማድረግ አትርሱ። ይህን ቪዲዮ ከወደዳችሁ ሌሎችን የሚለቀቁ ቪዲዮችን ከወደዳችኋቸው ደግሞ ኢንሻአላህ ላይክ ማድረግ አትርሱ። ላይክ ስታደርጉት ቪዲዮ ለተለያዩ ቦታዎች ላይ ስለሚሰራጭ ማለት ነው ኢንሻአላህ። በቀጣይ በሌሎች ቪዲዮዎች ኢንሻአላህ አላህ Subhanahu Wa Ta'ala ፍቃድ ከሆነ እንገናኝ ሆና ማለት ነው ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።